ሰላም ጤና ይስጥልኝ እንደምን አላችሁ? አዜብ ነኝ። እንኳን ወደ አሲስቲቭ ዩቲዩብ ቻናል በሰላም መጣችሁ። ዛሬ እንደተለመደው አንድ ቲፕስ ይዤላችሁ መጥቻለሁ። በጣም ቀለል ያለች ነች። በመጀመሪያ አዲስ ከሆናችሁ እዚህ ቻናል ላይ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ቪዲዮዬን የሚመቻችሁና ከወደዳችሁት ላይክ እንድትሰጡት፣ ሌላ ሰው ደግሞ ይጠቅማል ብላችሁ ካሰባችሁ ሼር እንድታደርጉልኝ በትህትና ጠይቃችኋለሁ። ለምታበረታቱኝ ነባር ቤተሰቦች ያላችሁበት ምስጋና ይድረሳችሁ እያልኩኝ ዛሬ እንግዲህ ባለፈው አንድ ቲፕስ ስክሪን ሪከርድ እንዴት አድርገን አይፎን ላይ እንደምናደርግ አንድ ቪዲዮ ሰርቼ ነበር። እሱን በማየት የሜሴጅ የላካችሁ ልጆች ያላችሁ ፖይንተሯን ተቿን አላሳየሽንም፣ መጠቆሚያዋን እንዴት አድርገን እንደምንጠቆምባት እሷ አላሳየሽኝም ብላችሁ ነበረ። ከሳምሰንግ ትንሽ ለየት ስለሚል ይሄ አሳያችኋለሁ ማለት ነው። እንዴት ቱቶሪያል በምንሰጥበት ሰዓት ፖይንት እያደረገን እየጠቆመን የምታሳየንን ማለት ነው። እሱን አሳያችኋለሁ። በመጀመሪያ ስልካችን ላይ እንደዚህ ሴቲንግ ላይ እንገባለን። ሴቲንግ ላይ ከገባን በኋላ እያያችሁት ከሆነ እኔ የለኝም፣ አሁን በጣቴ ነው እየሄድኩ እየተጠቀምኩ ያለሁት። እኔም ኦን አደርጋለሁ፣ አብራችሁን ሁኑ ማለት ነው። እዚህ ጋር እንደምታዩት አክሰሲቢሊቲ የሚላለ እሱ እንጫነዋለን። አንድ ጊዜ ስንጫነው እዚህ ጋር ከታች ፊዚካል ኤንድ ሞተር የሚለው ላይ እሱ ጋር ከታች እዚህ ጋር የመጀመሪያ ላይ የጣት ምልክት ያለባት ተች የምትሏን ተች እናረጋታለን። ተች ካረግናት በኋላ እዚህ ጋር የመጀመሪያው ላይ እንደምታዩት አሲስቲቭ ተች የሚለው የኔ ኦፍ ነው የመጀመሪያው ላይ ያለውን እያታያችሁ ከሆነ እሱን ኦን እናረጋዋለን። ተጭነን ማለት ነው። ይሄን ይከፍትልናል። ይሄን ታብ ሲከፍትልን ኦን እናረጋዋለን። አያችሁ ከታች አመጣልኝ ማለት ነው። ኦፍ ሳረገው ያጠፋዋል፣ ኦን ሳረገው ያመጣዋል ማለት ነው። ይሄንን ደግሞ ከስተማይዝ ማድረግ አለብን። እዚህ ጋር ከስተም ታብ ሌቭ ሜኑ የሚላለ ከታችኛው ሁለተኛው ላይ ያለውን ደግሞ እንጫነዋለን ማለት ነው። ስንጫን ይሄን ያመጣልናል። ይሄን ሲያመጣልን እስክሪን ላድርገው። እኔ መጀመሪያ ገብቼ ስለነበር ነው። እንደዚህ ነው የሚያመጣላችሁ ለእናንተ። እንዲህ ሲያመጣላችሁ ከላይ ከስተም የሚለውን እንጫነዋለን። ከስተም የሚለውን ስንጫነው ይሄን ታብ ይከፍትልናል ማለት ነው። ይቅርታ ከስተም ስንጫን ይሄን ታብ ይከፍትልናል። እዚህ ጋር ወርታች ስክሮል አድርገን ወርታች ወደን እዚህ ጋር ታብ የሚላለ ታብ እንጫነው። ስንጫነው አያችሁ እዚህ ጋር የራይት ምልክት ያመጣል። የራይት ምልክት ሲያመጣልን በራ ማለት ነው። ሄደን ደን እንለዋለን። እዚህ ጋር ከስተም የሚለው ታብ ሆነ ማለት ነው። ስለዚህ አሁን ምንድነው የምናደርገው? እቺኛዋን እንጫናትና እንደምታዩት እዚህ ጋር ከሲሪ በላይ ታብ የሚላለ ታብን እንጫናለን። ሲጫን ፖይንተሯ መጠቆሚያዋ መጣች ማለት ነው። ይህንን እየጠቆምን አሁን በዚች እንደዚህ ያደረገን ስክሪን ሪከርዳችን የምንፈልገውን ነገር መጠቀም እንችላለን ማለት ነው ወዳጆቼ። ከዚህ እንውጣ። እንደምታዩት በጣም ቀላል ነው። በዚህ መጠቀም ትችላላችሁ። በጣም አሪፍ ነች። ያው ትንሽ እንትን የሚል ነገር አለው። በሰላም አይደለችም ቶሎ እሱ ብቻ ነው ችግሩ። በተረፈ በጣም አሪፍ ነው። እንደዚህ ተጠቀሙበት እላችኋለሁኝ። ከጠቀማችሁ ቪዲዮ ሌላ ሰው ይጠቅማል ብላችሁ ካሰባችሁት ሌላ ሰው ሼር ማድረጋችሁን እንዳትረሱ እህቶቼ። በሚቀጥለው ሌላ ቪዲዮ እስከምንሰራ አብራችሁ ስለነበራችሁ ከልብ